እነሆ መቆያ በመቆያችን እናቆያችሁ። የታማኝነት መለኪያ እስከ ምን ድረስ ነው? የታማኝነት መገለጫ ብዙ እንደመሆኑ የመለኪያውም ጥግ ይለያያል። የመሪዎች አጃቢዎች የታማኝነት መለኪያ ግን እስከ ህይወት መስዋዕትነት እንደሚደርስ የታወቀ ነው። በአሁኑ ጊዜ ገንዘብ ያለው ሁሉ የራሱን ጠባቂ እንደሚቀጥር ባልዘነጋም፣ ለዛሬው ጉዳያችን የማነሳቸው የሀገር መሪዎችን የሚጠብቁትን አጃቢዎች መሆኑን ላስታውሳችሁና እነዚህኞቹ ነፍሳቸውን ለተመደቡበት ጥበቃ የለወጡ ሆነው መታየታቸውን አስታውሳችኋለሁ። ሀገር መሪዎችን የሚጠብቁ አጃቢዎች ታማኝነት ክብራቸው ነው። መሪውን ሌት ተቀን የሚጠብቁት ታማኝነታቸውን ሳያንጠራጥሱ ነው። ለነሱ ትልቁ ጉዳያቸው እንቅልፉን እንኳ ሳያምኑ መሪያቸውን መጠበቅ ነው። በአብዛኛው የዓለም መሪዎች ታሪክ መሪዎች በመከራ ውስጥና በጭንቅ ጊዜ ሲገቡ እንኳን አጃቢዎቻቸው አይከዷቸው። አምባገነንም ይሁኑ ዲሞክራቶች አብዛኛዎቹ በአጃቢዎቻቸው አልተከዱም። ነገር ግን ይህ አጃቢዎች የመታመን ታሪክ አልፎ አልፎም ቢሆን ሲጓደል የሚታይበት ጊዜ አለ። የሀገር መሪዎች አጃቢዎች እንደየሀገሩና እንደ መሪው ፍላጎት የሚመለመሉበት መለኪያ ይለያያል። የሀገር መሪዎችን መጠበቅ በተቋም የሚመራ ሙያ ያደረጉት ሀገሮች ማንም ቢሆን ሕዝብ የመረጠው መሪ ከሆነ ለመጠበቅ የተሰናዱ ናቸው። እንደ አፍሪካ ባሉ ሀገሮች ደግሞ መሪዎች ጠባቂዎቻቸውን በጎሳ በሃይማኖት የሚመስሏቸውን ቤተ መንግሥታቸውን ያስጠብቃሉ። በማንኛውም መንገድ የተመረጡትም ቢሆኑ አብዛኛዎቹ አጃቢዎች ታማኝነታቸውን ሳያጓድሉ በሙሉ ኃላፊነት ሲሰሩ ይታያሉ። ግን እጅግ በጣም ጥቂት ቢሆኑም ከዳተኛ አጃቢዎች መሪዎቻቸውን ሲገድሉ ታይተዋል። የዲሞክራቲክ ኮንጎ ፕሬዝዳንትና የህንድ ጠቅላይ ሚኒስትር የከዳተኛ አጃቢዎቻቸው ሰለባ ሆነዋል። ፕሬዝዳንት ካቢላንና ጠቅላይ ሚኒስትር ኢንድራ ጋንዲን የገደሏቸው ያመኗቸውና ይጠብቁኛል ብለው የተማመኑባቸው አጃቢዎቻቸው ናቸው። በሃይማኖት ቀናኢነትና በጥቅም የተገዙ አጃቢዎቻቸው እንደሚጠብቋቸው የማሉላቸውን መሪዎቻቸውን ገድለዋቸዋል። በእርግጥ በጥቂት ከዳተኛ አጃቢዎች የአጃቢዎች የክብር ታሪክና ዝና ሊጎድል አይችልም። ዛሬ የማስታውሳችሁ የሁለቱ መሪዎች ገዳዎች ለምን ሊገድሏቸው እንደተነሳሱና እንዴትስ እንደገደሏቸው ይሆናል። ፕሬዝዳንት ሎሬት ካቢላ በትጥቅ ትግል የሞቡቱ ሴሴ ሴኮን መንግሥት ሲታገሉ ቆዩ። ታጣቂዎቻቸው ፕሬዝዳንት ሴሴ ሴኮን አባረው ሥልጣን ከያዙ በኋላ በፕሬዝዳንትነት ሀገሪቱን ለአምስት ዓመታት እየመሩ ቆይተዋል። በሥልጣን ዓመቶቻቸው ለሥልጣን ካበቋቸው ጎረቤቶቻቸው ጋር ተጣልተው የሀገሪቱ ምጣኔ ሀብትም ወድቆ ውጥረት ላይ በነበሩበት ወቅት ያላሰቡት አደጋ ገጠማቸው። ፕሬዝዳንት ሎረን ካቢላ ሥልጣን ከያዙ በኋላ የሕዝባቸውና የውጭ ሀገር ነቀፋ ጦር ጫፉ ወደ እርሳቸው ዞረ። በኮንጎ አጥንት የሰበረው ሙስና በአዲስ መንፈስና ኃይል አገረሸ። ካቢላም ሥልጣኑን ሁሉ በእጃቸው ጠቅልለው ለሌሎች አላጋራም ባይ ሆነው አስቸግረዋል እያለ የሀገራቸው ሰው አማቸው። ሎረን ካቢላ ሥልጣን ይዘው ብዙም ሳይቆዩ በውጥረት ተጨናነቁ። ሥልጣን ከያዙ በኋላ ለሀገራቸው የፕሬዝዳንትነት ወንበር ካበቋቸው ሩዋንዳና ኡጋንዳ ጋር ተቃቃሩ። የዘመኑ ፍቅር እንደሚባለው ሆነና በደም ያደራጁትን ወዳጅነት በጥቅም አፈረሱት። ካቢላ ፊታቸውን ወደ ሌሎቹ ጎረቤቶቻቸው ዙምባብዌ፣ ዛምቢያና ናሚቢያ አዞሩ። ዙምባብዌና ዛምቢያ ደግሞ ኢኮኖሚያቸው እንደ ቅንድብ ጸጉር አላድግ ብሎ ጨምድዶ ይዟቸዋልና በአልማዝ ማዕድን የደለበችውን ኮንጎ ይቋምጡላታል። ስለዚህ ካቢላን አይዞኸኛለንን ልህ አሏቸው። ሩዋንዳና ኡጋንዳ በኩርፊያ ብቻ አልቆሙም። ተቃዋሚ ቡድን በጦር ኃይል አደራጅተው ኪንሻሳን ለመያዝ ገሰገሱ። በእርግጥም ኪንሻሳ በአጭር ጊዜ መዳረሻዋቸው ሁሉ በተቃዋሚው ቁጥጥር ስር ገቡ። ያን ጊዜ ነው እነ ዙምባብዌ እንደ ቃላቸው ጦራቸውን አስከትተው ለካቢላ የደረሱላቸው። ጦርነቱ በውጭ ኃይሎች መካከል ሆነ፣ ግን ካቢላ ተረፉ።
ድርድር ተደርጎ የውጭ ኃይሎች ወደ የሀገራቸው እንዲመለሱ የሰላም አስከባሪ እንዲገባ በመወሰኑ ጦርነቱ ጋባለ። ኮንጎ ግን ሰላም አጣች። እና አሜሪካ በስልጣን መቆየታቸው አላስደሰታቸውም። የራሳቸውም ያስተዳደር ድክመት ተጨምሮበት በስልጣናቸው ላይ ተደራድረው ለመቀመጥ አልቻሉም። በውጥረት እንደተጨናነቁና ሰላም ከኮንጎ ርቆ መፍትሄ ባጠጠበት ወቅት መፍትሄ ለማግኘት ሲባክኑ 4 ዓመታት ሞላቸው። በእነዚህ 4 ዓመታት ከውጭዎቹ ቡድኖች ብቻ ሳይሆን ከወታደሮቻቸውም የመፈንቅለ መንግሥት ሙከራ ተደርጎባቸዋል። ብዙዎቹ መሪዎች እንደሚያደርጉት የጠረጠሩትን ሁሉ እየገደሉ እስከ ጥር 1993 ዓ.ም ዕድሜያቸውን አራዘሟት። ግን ሊዘልቅላቸው አልቻለም። አንድ ማክሰኞ ቀን በ1993 የፈረንጆች ዓመት በባተ በ16ኛው ቀን ኪንሻሳ በሚገኘው ቤተ መንግሥት የብራ መብረቅ ወረደ። ፕሬዚዳንት ሎረን ካቢላ ከኢኮኖሚ አማካሪያቸው ኢሚል ሞታ ጋር ይነጋገራሉ። ራሺድ ካሴሪካ የተባለው የ18 ዓመት ወጣት ወታደር የተቀመጡበትን ክፍል በር ከፍቶ ለመግባት እንዲችል በአካል ፈቃድ ጠየቀ። በትጥቅ ትግሉ ዓመታት ካቢላ የልጅ ወታደሮች መልምለዋል። በውጊያም ላይ ታማኝነታቸውን ስላሳዩና እንደ አባት ያውኛል ብለው ስላመኑ የግል ጠባቂዎቻቸው ያደረጓቸው እነሱ ነው። ካዶጎ ይባላሉ። ወላጆቹና ወንድሙ ከሞቱ በኋላ ወደ ልጅ ወታደርነት ገብቶ የካቢላ ልዩ ጥበቃ ኃይል የሆነው ካስሬካም የካዲው አባል ነው። ካስሬካ አንድ መልእክት የሚነግራቸው መስሎ ከወገቡ ሰበር ብሎ ወደ ተቀመጡበት ወንበር ተራመደ። ካቢላ ልባቸውን ለኢኮኖሚ ሚኒስትራቸው ሰጥተው መልእክቱን ለመስማት ጆሮአቸውን ወደ ወታደሩ አዘንብለው ሰጡት። ካስሬካ ወደ ጆሮአቸው ጠጋ ያለ መስሎ ሽጉጡን መዞ 4 ጥይት አርከፈ። ካቢላ ከወንበራቸው ላይ ሲወድቁ ገዳያቸው ሩጫውን ተያያዘው። የኢኮኖሚ ሚኒስትሩ ፕሬዝዳንቴን ገደለው፣ ፕሬዝዳንቴን ገደለው እያሉ እየጮሁ ተከትለው ትሮጡ። ወዲያው አጃቢዎች ተኩሰው ካስሪካን ገደሉት። ፕሬዝዳንት ካቢላ ሕክምና ተደርጎላቸው በጥድፊያ በሄሊኮፕተር ለሕክምና ወደ ዙምባቤ ተወሰዱ። ግን አልተመለሱም፣ በዚያው ቀሩ። ወፍራሙና ጸጉራቸውን ሙልጭ አድርገው መላጨት የሚወዱት ካቢላ ሳያስቡት ይህን ዓለም ተሰናበቱ። ለካቢላ ግድያ እጃቸውን ያስገቡ ማን እንደሆኑ እስካሁን በቅጡ አልተጣራም። ግን ተጠያቂ ናቸው የተባሉ ሹማምንትና የጥበቃ አባሎች ከሞት እስከ እስራት ቅጣት ተላልፎባቸዋል። አንዳንዶች ግድያው በጦር አዛዦቹ ጭምር የተቀነባበረ መሆኑን ይናገራሉ። በግራ ዘመም አስተሳሰባቸው የሚጠሏቸውና የኮንጎ ተጠቃሚነትን ማጣት የማይፈልጉትና አሜሪካ ናቸው ያቀነባበሩትም ተብሏል። በመረረ ቅራኔ የገቡት ሩዋንዳና ዩጋንዳ ከመጨረሻው እስከ መጀመሪያው በግድያው አሉበት ተብለዋል። መቼም ግድያን የመሳሰለ አንዳንድ ክስተት ሲፈጠር ተጠርጣሪው ብዙ ይሆናልና ካቢላም ምንም ባይጠቅማቸው ብዙ ተጠርጣሪዎች አፍርተዋል። ከሁሉም ተጠርጣሪዎች ይልቅ አስገራሚ የሆነው ከታዳጊነት ጀምሮ አብረዋቸው ያሉት ወጣቶች እንዴት ገዳዮቻቸው ሊሆኑ ቻሉ የሚለው ነበር። በእርግጥ ካዶጎዎች ታማኞቻቸው ነበሩ። ነገር ግን ሥልጣን ከያዙ በኋላ ረስተውናል፣ ጥቅም የለንም የሚል ቅሬታ ነበራቸው። ደመወዛቸው በጊዜው አይከፈላቸው፣ የምግብ አቅርቦት እንኳ እያነሰ ይራቡ እንደነበረ በኋላ ላይ ተጋልጧል። አንድ ቀን የካቢላ ሚስት ከቤተ መንግሥቱ ሊወጡ ሲሉ ጠባቂዎቻቸው በር ዘግተው እናስወጣም ይሏቸዋል። ምን ነው ቢሉ ርቦናል፣ ስለዚህ አናስወጣሽም ይሏቸዋል። ሴትየዋ ወደ ቤት ተመልሰው በግቢው ያሉትን ዶሮዎች በሙሉ አሳርደው ያበሏቸዋል። ፕሬዚዳንት ካቢላ ይህን ሲሰሙ ዶሮዎቼ ለምን ታረዱ ብለው ተቆጡ ይባላል። ይህ በጠባቂዎቻቸው ዘንድ ሲሰማ ቅሬታውን አባባሰው። እንዲህ አይነቱ የጠባቂዎች ችግር በሞቡቱ ጊዜ ቢሆን ይፈጸማል ተብሎ የማይጠረጠር ነበር። ሞቡቱ የጥበቃ አባሎቻቸውን ምን አማራችሁ እያሉ ይቀልቧቸው ነበር ይባላል። የሌላው የመከላከያ ሰራዊት ደሞዝ በጊዜው ባይከፈል እንኳ የጥበቃ አባላት ግን ደቂቃ ሳትዛነፍ ይከፈላቸው እንደነበረ ተረጋግጧል። አብሮ የበላ አብሮ ይሞታል፣ አብሮ የተጠመደ አብሮ ይፈታል እንደሚባለው ሆኖ የሞብቱ አጃቢዎች እስከ መጨረሻው አብረዋቸው ቆመዋል። ሞብቱ ተሸነፈው ሀገር ጥለው ሊሸሹ መሆኑን እያወቁ እንኳን አይሮፕላን ማረፊያ ድረስ አጅበው ያሳፈሯቸው አጃቢዎቻቸው ናቸው። ካቢላ ግን
ይህን አይነት እድል አላገኙም። መሪዎች ጠባቂዎቻቸውን ባፍባፍ እያጎረሱ በኪስ እየዳበሱ መያዝ እንደሚያስፈልግ በቅጡ አልገባቸው ኖሮ ጉድ ሆኑ። ከመገደላቸው አንድና ሁለት ወራት በፊት የኮዱጎዎች የጦር አዛዥ በሴራ ተጠርጥሮ ተገድሏል። ሁዴታም ተሞክሮባቸው አክሽፈዋል። ነገር ግን ያልተጠናቀቀ የቤት ሥራ ኖሮ ካቢላ ተጠለፉ። በስደትና በዘመቻ ካሳለፉት ድካም ሳያገግሙ ፎይ ብለው ሥልጣን የምትሰጠውን የምንደላቀቅና የመቀናጣት ስሜት በቅጡ ሳያጣጥሟት ካቢላ ተሰናበቱ። የግድያው አፈጻ የፕሬዝዳንቱ አጃቢ ራሺድ ፕሬዝዳንት ካቢላን መጥቶ በምስራቁ የቤተ መንግሥት በር እየሮጠ የወጣው በዚያው አቅጣጫ ወደሚጠብቀው መኪና ነበር። የፕሬዝዳንቱ ሌላው ጠባቂ መኮንን የነበረው መቶ አለቃ ጆርጅ ሙሪንዴ ከውጭ በር በኩል መኪና ይዞ ይጠብቅ እንደነበረ በምርመራ ወቅት ተረጋግጧል። ራሺድ ገና ከቤተ መንግሥቱ ሳይወጣ የኢኮኖሚ አማካሪውን ጩኸት የሰማው ሌላው ጠባቂ ቼራጉቤላ እግሩን በጥይት ሲመታ ወደቀ። ራሺድ ከወደቀ በኋላ የቤተ መንግሥቱ ጥበቃ ኃላፊና የፕሬዝዳንት ካቢላ ልዩ ረዳት የነበረው ኮሎኔል ኤዲ ካፔንድ ከሌላ ክፍል ደረሰ። ኮሎኔል ኤዲ ካፔንድ የፕሬዝዳንቱ ዘመድና ወታደራዊ ጉዳዮችን በጦር አዛዦቹና በካቢላ መካከል ሆኖ የሚያስፈጽም ነው። የቤተ መንግሥቱና የፕሬዝዳንቱ ጥበቃም ኃላፊ ነው። ሥልጣኑ እንደ ምክትል መከላከያ ሚኒስትር ሆኖ ይታያል። ኮሎኔል ካፔንድ እንደ ደረሰ ራሺድ አለመሞቱን ሲያይ ክላንሽኮቭን አቀባበለ። ያን ጊዜ ቀድሞ ራሺድን እግሩ ላይ የመታውና ያቆሰለው ቼራጉቤላ ለምርመራ ስለሚጠቅም እንዳይገድለው በጥብቅ ያሳስበዋል። ኮሎኔል ኤዲ ካፔንድ ግን ጊዜ ሳይሰጥ ተኩሶ ገደለው። ራሺድ ሲዘገይና የጥይት ተኩስ ሲሰማ መኪናውን ይዞ ይጠብቅ የነበረው መቶ አለቃ ሙሪንዲ ይፈታለካል። ኮሎኔል ካፔንድ ከጥቂት ሰዓታት በኋላ በቴሌቪዥን ቀርቦ ሕዝቡ እንዲረጋጋ፣ ሁሉም ነገር በቁጥጥር ስር በመሆኑ ወታደሮች አንዳችም እንቅስቃሴ እንዳያደርጉ መግለጫ ሰጠ። ካማራድ ኦፊሴ ኤ ሶልዳ ለ ፔፕል ኮንጎሌ አንኮር ኢን ፏ አን ሴ ጁር a besoin de votre sérénité, vous soldats et commandants, disait le tsar. በዚያ ንግግሩ ስልጣን የመያዝ ሐሳብ አላስተላለፈም። ምሽቱንም ለጀነራሎቹ እንዲረጋጉና በትዕግሥት እንዲጠብቁ ትዕዛዝ ሲሰጥ አምሽቷል። ቀድሞም የካቢላን ትዕዛዝ የሚቀበሉት ከእርሱ ነበርና የጦር አዛዦቹ ትዕዛዙን ተቀብለውታል። በማግስቱ ልጃቸውን ብርጌዴር ጀነራል ዮሴፍ ካቢላ ካሉበት ተጠርተው ሥልጣኑን ተረከቡ። ወዲያው የፕሬዝዳንት ካቢላ የግድያ ጉዳይ ምርመራው ተጀመረ። የካቢላን የግድያ መረብ ለማግኘት በተደረገው ምርመራ የመጀመሪያ ተጠያቂዎች ኮሎኔል አዴይ ካፔንድና የፕሬዝዳንቱ አጃቢዎች ሆኑ። ካፔድ ዋና ተጠርጣሪ ያደረገው መዳን ሲችል ራሺድን የገደለው ምስጢር እንዳይወጣበት ብሎ ነው በሚል ጥርጣሬ ነው። የቤተ መንግሥቱ ጠባቂዎች የተጠረጠሩት ደግሞ ቀደም ብዬ እንደነገርኳችሁ የእኛን ነገር ችላ ብለውናል የሚለው አንዱ ምክንያት ሆኖ፣ የበለጠ ግን የካቢላ ታጣቂ ኃላፊ የነበረውና ሰራዊቱን የሚመራው የልጅ ወታደሮቹንም መልምሎ ታማኝ ያደረጋቸው ኮሎኔል ማሳሱ መገደሉ ከፍተኛ ቁጭት አሳድሮባቸዋል። ሎሬት ካቢላ የትግል ጓዳቸውን ማሳሱን ከኔ በላይ ስም አወጣ ብለው ስለፈሩት ከሁለት ወራት በፊት በአሰቃቂ ሁኔታ አስገድለውት ስለነበረ ጠባቂዎቻቸው ቅሬታ ነበራቸው ተብሎ ታምኗል። ስለዚህ አብዛኛዎቹ ጠባቂዎች ተከሳሽ ሆነው ቀረቡ። የአልማዝ አዘዋዋሪው ሊባኖሳዊው ቢላል ሄርተር እና ረዳቶቹ ዋና ተጠርጣሪዎች ሆኑ። ቢላል ሄርተር ከካቢላ ጋር የሚተዋወቀው አማጺ ከሆኑበት ጊዜ ጀምሮ ነው። ያን ጊዜም ሆነ ሥልጣን እንደያዙ በቀጥታ ከእርሳቸው ጋር እየተገናኘ የአልማዝ ንግድ ያጧጡፍ ነበር። ካቢላ ሥልጣናቸው ሲጠናከር አልማዝ ነጋዴዎች ለገንዘብ ሚኒስቴር ብቻ መሸጥ አለባቸው የሚለው ሕጋቸው ለቢላል ሄርተር በጉሮሮ ላይ እንደ መቆም የሚቆጠር በመሆኑ የመንግሥት ለውጥ እንደሚፈልግ ታምኖበታል። መኪና ይዞ ገዳያቸውን ይጠብቅ የነበረው ሙሪንዲም በቀጥታ የሄደው ወደ ቢላል ሄርተር ቤት መሆኑ ተረጋግጧል። ከሰዓታት በኋላ ወታደሮች ሄርተር ቤት ሲደርሱ ሁለቱንም አላገኟቸውም። ግን 11 የሚሆኑ ረዳቶቻቸውን አግኝተዋቸው ወታደሮቹ ሁሉንም እዚያው ረሸኗቸው። ወታደሮቹ በዚህ ድርጊታቸው መረጃ እንዲጠፋ አድርጋችኋል ተብለው ተከሳሽ ሆነው ቀርበዋል።
ድርጊቱን የፈጸመው የበላይ አዛዥ ነው ቢሉም አዛዣቸው ብርጌዲየር ጀነራል ጆሴፍ ካቢላ ስለነበሩ የጦር ፍርድ ቤቱ አልሰማቸው። መቶ አለቃ ጆርጅ ሙሩንዲ ካልማዝ አዛዋሪው ቤት እንደተሸሸገ ቆይቶ ፖሊስ አለበት ደረሰበትና በቁጥጥር ስር አዋለው። መርማሪ ፖሊሱ ለጦር ፍርድ ቤቱ እንዳረጋገጠው ሙሩንዲ በግድያው መሳተፉን አምኗል። ዝርዝሩንና ከነማን ጋር እንደተባበረ እንዲነግራቸው ሲጠይቁት ዛሬ ስላመመኝ ነገ ሁሉንም እነግራቸዋለሁ አላቸው። ግን ነገ ሳይደርስ ለሊቱን አመለጠ። የሚስጥሩ ቁልፍ ሰው የተባለው መቶ አለቃ ሙሩንዲ ከጠባቂዎቹ ጋር እንዲያመልጥ የተባበረው ማን እንደሆነ ዛሬም ይፋ አልተደረገም። እንደ ሙሩንዲ ሁሉ የደህንነት ኃላፊው ሻለቃ ጭምርም ከታሰረበት አመልጧል። የጆሴፍ ካቢላ መንግስት እንኳንስ ያለፈውን ሊመረምር በእጁ ያሉትንም ለመቆጣጠር አዳገተው። መቶ አለቃ ሙሩንዲ አሁን ስዊድን ሀገር በስደት እንደሚኖር በካቢላ ግድያ ዙሪያ ጥናታዊ ዘገባ የሰሩት የአልጀዚራዎቹ ማሪን ራቡድና ዛቲማን አለበት ድረስ ሄደው አይተው አሜሪካም በሎሬት ካቢላ ግድያ ዋና ተጠርጣሪ መሆኑ በመንግሥት ደረጃ ይታመንበታል። በጊዜው በኪንሻሳ ባለው የአሜሪካ ኤምባሲ የሚሊተሪ አታሺ የነበረችው ኮኖሬል ሱ አንሳንዱስኪ ከፕሬዝዳንቱ አጃቢዎች ጋር ልዩ ግንኙነት እንደነበራት ተረጋግጧል። ፕሬዝዳንቱን በገደለው በራሽድ ኪስ ውስጥ የእርሷ አድራሻና አስፈላጊ ሆኖ ሲያገኘው የሚያገኘው ሰው ስልክ ተጽፎ ተገኝቷል። ከመቶ አለቃ ሙሩንዲም ጋር ግንኙነት ስለነበራት ሙሩንዲ በሲአይኤ አባልነት ተጠርጥሮ ታስሮ ነበር። ግን ተመልሶ እንዴት የፕሬዝዳንቱ ጠባቂ ሊሆን እንደበቃ እስካሁን ድረስ አልታወቀም። ኮሎኔል ሳንዱስኪ ከጠባቂዎች መኮንኖች ጋር እንደምትተዋወቅ፣ ቢራም አብረው እንደሚጠጡ አምናለች። ግን ፕሬዝዳንቱን ለማስገደል ፈጽሞ ምክር የለኝም ስትል ክዳ ተከራክራለች። አጠራጣሪ ሆኖ የሚታየው እርሷም ግድያው በተፈጸመ ሌሊት ከኮንጎ መሰወሯ ነበር። በካቢላ ግድያ 159 ተጠርጣሪዎች በጦር ፍርድ ቤት ችሎት ቀረቡ። አብዛኞቹ የፕሬዝዳንቱ ጠባቂዎች፣ የደህንነት መኮንኖችና ወታደሮች ነበሩ። ኮሎኔል ኤዲ ካፒሊንን ጨምሮ 49 ተከሳሾች ማዕረጋቸው ተገፎ የሞት ቅጣት ተወሰነባቸው። ግን እስካሁን ለ17 ዓመታት ታስረዋል እንጂ አልተገደሉም። ሌሎቹ ከ3 እስከ 45 ዓመት ተፈርዶባቸዋል። ጠቅላይ ሚኒስትር ኢንድራ ጋንዲ ከአባታቸው ከጠቅላይ ሚኒስትር ኔህሩ ቀጥሎ ለ17 ዓመታት በመምራት በህንድ የነጻነት ታሪክ ረጅም የሥልጣን ጊዜ የቆዩ የተማሩና በህንድ ፖለቲካ በየደረጃው እየተሳተፉ ያለፉ ነበሩ። ሀገራቸው የኒውክለር ባለቤት እንድትሆን ሳይንሳዊ ምርምሮች እንዲያብቡ በማድረጋቸው እስካሁን የሚመሰገኑ ሲሆን የህዝብ ቁጥርን ለመቀነስ የዜጎችን ለማምከን ፕሮግራም ነድፈው ተግባራዊ በማድረጋቸው እስካሁን ይተቻሉ። ጠቅላይ ሚኒስትር ኢንድራ ጋንዲ አጃቢዎቻቸው ከሁሉም ጎሳና ሃይማኖት የተውጣጡ መሆን እንዳለባቸው የሚያምኑ ነበሩ። ነገር ግን ይህ እምነታቸው በ67 ዓመታቸው ያላሰቡትን አደጋ አመጣባቸው። ቤተመቅደሱ በከፍተኛ ደረጃ ተጎዳ። የንቅናቄው መሪዎችና ታጣቂዎች እዚያው ሲገደሉ፣ ከአማኞቹም ብዙዎቹ ሞቱ። እነ ቢንራዋሊ ከተገደሉና ቤተመቅደሱም ጉዳት ከደረሰበት 4 ወራት በኋላ ጠቅላይ ሚኒስትር ኢንድራ ጋንዲ ሲገደሉ ልናይ ነው። ከቤተ መቅደሱ እልቂት በኋላ ለኢንድራ ጋንዲ የሚላክ ማስፈራሪያ በስቶ እንደነበረም ተረጋግጧል። ቤተ መቅደሳችንን እንደደፈረችው እርሷና ዘሮቿ ፀሐይን ማየት እንዳይችሉ አድርገን እናጠፋቸዋለን የሚሉ ዛቻዎችም የሚተላለፉት በግልጽ ነበር። ጠቅላይ ሚኒስትር ኢንድራ ጋንዲ ከመገደላቸው አንድ ቀን ቀደም ብለው ከደልሂ 138 ኪሎ ሜትር ርቃ በምትገኘው ቡሃባንስዋር ከተማ ተገኙ። እዚያ የሄዱት ለሚቀጥለው ምርጫ ዝግጅት ለደጋፊዎቻቸው ንግግር ለማድረግ ነው። ያን ዕለት የተናገሩትን እንደ ነቢይ ትንቢት የሚቆጠር ነው እየተባለ እስከ ዛሬ ይደነቅላቸዋል። በነቂስ ወጥቶ ለሚጠብቋቸው በአስር ሺዎች የሚቆጠሩ ቡሃባንስዋር ነዋሪዎች የሚያደርጉትን ንግግር አማካሪያቸው ሻራዳ ፕራሲድ ጽፎላቸዋል። ኢንድራ ጋንዲ ግን ከተጻፈላቸው ጽሑፍ ውጪ በቃላቸው የሚያሰሙት ንግግር ነበራቸው። በንግግሮቻቸው ጣልቃ ከተናገሯቸውም ውስጥ ይህ ኃይለ ቃል ይገኝበታል። ዛሬ እዚህ ነኝ።
ነገ ግን ላልኖር እችላለሁ። እኔ ለመግደል ምን ያህል ሙከራ እንደተደረገ የሚያውቅ የለም። ግን ሞትኩም ኖርኩም ጉዳይ አይደለም። ረጅም እድሜ ኖር ያለሁ ህይወቴን በሙሉ ለህዝብ አገልግሎት ስሰጥ በማሳለፌ እኮራለሁ። እያንዳንዷ የደሜ ጠብታ ለህዝብ አገልግሎት ትውላለች። ይህ ንግግራቸው በህዝብ ፊት ያደረጉት የመጨረሻ ንግግራቸው እንደሚሆን ያን ጊዜ ያወቀል ነበርም። ያን ዕለት ሆኖ ማታ ወደ ኒው ደልሂ ተመልሰው ከቤተ መንግስታቸው ገብተዋል። ቀኑ አድካሚ ቢሆንም ግን ቶሎ ለመተኛት አልቻሉም። አብረዋቸው የሚኖሩት መራታቸው ሶኒያ ጋንዲ ከሌሊቱ 10 ሰዓት ግድም ያስም መድኃኒታቸውን ለመውሰድ ሲነሱ ኢንድራ ጋንዲ ነቅተው አይተዋቸዋል። ከፈለግሽ ደውይልኝም እንዳሏቸው አስታውሰዋል። በማግስቱ ጥቅምት 21 ቀን 1977 ዓ ም ጠቅላይ ሚኒስትር ጋንዲ የያዙት ፕሮግራም ብዙ ነበር። ጠዋት የአይሪሽ ቴሌቪዥን ዶኩመንተሪ ፕሮግራም አዘጋጅ አሌክሳንደር ዩስታኖቭ ለሚያደርግላቸው ቃለ መጠይቅ መልስ ይሰጣሉ። ከሰዓት በኋላ የቀድሞውን የእንግሊዝ ጠቅላይ ሚኒስትር ያነጋግራሉ። ማታ ደግሞ የንግሥት ኤልሳቤጥ ብቸኛ ሴት ልጅ የሆኑትን ልዕልት አናን ራት ይጋብዛሉ። ከጠዋቱ 1:30 ለቃለ መጠይቁ ከመዘጋጀታቸው በፊት ለቁርስ ተቀመጡ። ብዙ ጊዜ የሚወዱትን የተጠበሰ ዳቦ በእንቁላል ከበሉና የብርቱካን ጭማቂ ከጠጡ በኋላ ከጠዋቱ 3:10 ሲሆን ጠቅላይ ሚኒስትሯ ከቤታቸው ግቢ ወጥተው ወደ ቢሮአቸው በእግራቸው ጉዞ ጀመሩ። ቤታቸውና ቢሮአቸው በግንብ ይለይና አክባር ተብሎ በተሰየመ ቀጭን መንገድ ይገናኛል። የቤታቸውን ግቢ እንደወጡ ከበሩ ላይ ልዩ ጸሐፊያቸው፣ የኮንግረሱ መሪ ዳሃዋንና አጃቢያቸው ኮንስታብል ናሪያን ሲህ ጠብቀው አጀቧቸው። ገና በጠዋቱ ፀሐይዋ ትኩስ ስለነበረች አጃቢያቸው ጥቁር ጥላ ዘረጋላቸው። ከበሩ ወጥተው የአክባርን መንገድ እንደጀመሩ የሲህ እምነት ተከታይ የሆነው አጃቢያቸው ቤንት ሲህ ከፊታቸው ቆመ። ቤንት የሲህ ጥምጥሙን አክብዶ ጠምጥሟል። ግራጫም መሳው የደንብ ልብሱን ለብሶ ነጥብ 38 ኮልት ሽጉጥ በግራ ጎኑ ታጥቋል። ሁልጊዜ እንደሚያደርገው ከፊታቸው ቆሞ ወታደራዊ ሰላምታ ሲሰጣቸው ከኮንግረሱ መሪ ጋር የጀመሩትን ጨዋታ አቋርጠው ሁለቱን እጆቻቸውን ገጥመው ነመስቴ አሉት። ጠቅላይ ሚኒስትር ኢንድራ ጋንዲ ቤንት ሲህንን ለረጅም ጊዜ ያውቁታል። ከ9 ዓመት በላይ አጃቢያቸው ሆኖ በየሄዱበት እየተከተለ በትጋትና በታማኝነት ሲጠብቃቸው ኖሯል። ከወርቃማው ቤተ መቅደስ ጥቃት በኋላ የሲህ እምነት ተከታዮች የሆኑት የቤተ መንግሥቱ የክብር ዘቦች ከአጀባ ሥራቸው ተነስተው ወደ የክፍላቸው ይመደቡ ሲል የደህንነት መሥሪያ ቤቱ የማስጠንቀቂያ ሐሳብ አቅርቦ ነበር። ኢንድራ ጋንዲ ግን አልቀበሉም አሉት። ህንድ የሁሉም አገር እንደመሆኗ ጠቅላይ ሚኒስትሯም በሁሉም ይጠበቃል እንጂ ልዩነት አይደረግም አሉ። ቡድሃው ህንዱን፣ ሲህ ሲሁን ብቻ የሚጠብቅ ከሆነ ተገድላይነት ነውና እንዲህ አይነት ነገር አይፈቀድም አሉ። የደህንነት ኃላፊው ቅር እያለው ተመለሰ። ለኢንድራ ጋንዲ ደግሞ እንደ ቤንት ሲህ ለዓመታት የጠበቃቸውን ለመጠርጠር ያስቸግራቸዋል። ስለዚህ ቤንት ሲህ በአጃቢነቱ ለመቀጠል ዕድል አገኘ። በሬ ካራጁ ጋር ይውላል የሚለው ተረት እንደሚደርስባቸው የታወቀው በኋላ ነው። በእርግጥ የሀገር መሪዎች የራሳቸውን ጎሳ አባላትና ዘመዶች ብቻ የቤተ መንግሥት ጠባቂ ካደረጉ ሌሎችን እንደ መጠርጠር ሆኖ ስለሚታሰብባቸው ዴሞክራት መሪዎች እንዲህ አይነቱን አሰራር አይቀበሉትም። ኔልሰን ማንዴላ እንዲህ አይነቱን አሰራር በመከተላቸው የተሳካ ውጤት አግኝተውበታል። ኢንድራ ጋንዲ ግን ለበቀል ተጋልጠው ኢንድራ ጋንዲ ነመስቴ ብለው እንደመለሱለት ቤንት ሽጉጡን መዘዘ። በቅርብ ርቀትም ሆኖ 3 የሽጉጥ ጥይት አከታትሎ ተኮሰባቸው። በመጀመሪያዋ ጥይት ሆዳቸውን፣ በሁለቱ ጥይቶች ደረታቸውን ተመቱ። ቤንት በሌላው አጃቢ ስቶዋንት ላይም ጮኸበት። ስቶዋንት ሲህ ሌላው አጃቢ ነው። የሲህ እምነት ተከታይ ሲሆን ከቤንት ጋር ግድያውን ለመፈጸም መዶለት ከጀመሩ ሰንብተዋል። ስቶዋንት የዚያ ዕለቱ የጥበቃ ተረኛነቱ ከኋላ ባለው በር በኩል ነበር። ግን ግድያውን አብረው ለመፈጸም እንዲችሉ በነበራቸው ምክክር ምክንያት ሆዴን አሞኛል የሚል ምክንያት ሰጥቶ የዘብ ቦታውን ለቆ በፊተኛው በር በኩል አውቶማቲኩን ጠመንጃውን ይዞ የኢንድራ ጋንዲን መውጫ ሰዓት ይጠባበቃል። ቤንት 3 ጊዜ ከተኮሰባቸው በኋላ ስቶዋንት እንዲተኩስ ጮኸበት።
ስቶዋንት 30 ጉረስ አውቶማቲክ ጣመንጃ እንደያዘ ወደ ኢንድራ ጋንዲ እጅግ ቀርቦ በወደቁበት 30ውንም ጥይት አርከፈከፈባቸው። ኢንድራ ጋንዲ ከተተኮሱባቸው 33 ጥይቶች 30 የሚሆኑት በሰውነታቸው ላይ አርፈዋል። ከ30ዎቹ ጥይቶች 22ቱ ሰውነታቸውን በስተው ሲሄዱ 7ቱ ውስጣቸው ቀሩ። ኢንድራ ጋንዲ ባመኗቸው አጃቢዎቻቸው የጥይት ራት ሆኑ። ወዲያው ሌሎች ሁለት አጃቢዎች ደርሰው ቤንትንና ስቶዋትን ያዟቸው። እነ ቤንት የጦር መሳሪያቸውን ወደ መሬት ጣሉትና እኛ የፈለግነውን አድርገናል፣ አሁን ደግሞ እናንተ የፈለጋችሁትን አድርጉ አሉ። ወዲያው የጥይት ተኩስ ሲሰማና ቤንት ተዝለፍልፎ ሲወድቅ አንድ ሆነ። የቡድሃ እምነት ተከታይ የሆነው አጃቢያቸው ቤንትን እንዳያዘው የጦር መሳሪያውን ለመንጠቅ ሲሞክር ተገደለ ተባለ። ሌሎች ደግሞ አጃቢያቸው ኢንድራ ጋንዲ ወድቀውና በደም ተነክረው ሲያያቸው ስሜቱን መቆጣጠር አቅቶት ገደለው ይላሉ። ለማንኛውም ቤንት ምስጢሩን ሳያወጣ ግን ባደረገው እንደሚኮራ ለፍልፎ ሞተ። ሁለተኛው ገዳይ ስቶዋት እግሩ ላይ በጥይት ቢመታም ከሞት ተረፈ። እርሱም ድርጊቱን የፈጸሙት በወርቃማው ቤተ መቅደስ ለተገደሉት ታጣቂዎች በቀል መሆኑን አምኗል። በሠራው እንደማይጸጸትም ተናግሯል። ስቶዋት በሞት እንዲቀጣ ፍርድ ቤት ስለወሰነ ተሰቀለ። ሁለቱም አሁን አሁን በፑንጃብ የሲህ እምነት ተከታዮች ዘንድ እንደ ሰማዕት እየታዩ በየዓመቱ መታሰቢያ ይደረግላቸዋል። ጠቅላይ ሚኒስትር ኢንድራ ጋንዲን አጠገባቸው የነበሩት አንስተው በተመቱ 22 ደቂቃ ውስጥ ሆስፒታል አደረሷቸው። በ30 ጥይቶች ቢመቱም ለአምስት ሰዓታት ያህል ራሳቸውን ሳቱ እንጂ አልሞቱም። ሐኪሞቹ ጥይቶቹን ለማውጣት በቀዶ ሕክምና ተረባረቡ። ለአምስት ሰዓት በቆየው ቀዶ ሕክምና 80 ሊትር ደም ተሰጣቸው፣ ግን ሊተርፉ አልቻሉም። ከቀኑ 8 ሰዓት ከ23 ደቂቃ ሲሆን የ67 ዓመቷ ኢንድራ ጋንዲ ልብ መምታቱን አቋረጠ። ለህንድ ከልጅነትና እስከ ጉልምስና ያገለገሏት የህንዷ ብረቷ ወይዘሮ፣ የማትበገረዋና የማትሰበረዋ አልማዝ የሚባሉት ኢንድራ ጋንዲ የሕይወት ጉዞአቸውን ባመኗቸው ሰዎች ተከድተው አጠናቀቁ። Indira Gandhi was taken to hospital after she'd been shot by two of her own security guards. They were both reported to be Sikhs. Special security measures have been imposed in the capital Delhi. Meetings have been banned. ያንለት ልጃቸው ራጂቭ ጋንዲ ኒው ደልሂ አልነበሩም። ካሉበት እናትህ ደክመዋልና ድረስ ስለተባሉ በአይሮፕላን በረው ኒው ደልሂ ደረሱ። እናታቸው ራሳቸውን ስተው ሐኪም ቤት ገብተው ስለነበረ ያነጋግሯቸው አልቻሉም። ይሁንና ምንም ያህል ሐዘኑ ከባድና ጅማት የሚያኮማትር አሰቃቂም ቢሆን ከሀገር ጉዳይ ማስበለጥ አይቻልም። ራጂቭ ጋንዲም ሐዘናቸውን ውጠው እናታቸውን ተክተው ለጠቅላይ ሚኒስትርነቱ ቃለ መሐላ ፈጸሙ። የኢንድራ ጋንዲን መሞት መጀመሪያ ያወራው የዳርዳርሻም ሬዲዮ ከምሽቱ 2 ሰዓት ላይ ነው። ከዜና ወጃው በኋላ ራጂቭ ጋንዲም ሕዝባቸው እንዲረጋጋ የጋራ ሐዘናቸውን በጥሞና እንዲያሳልፉ አደራ አሉ። ግን ለህንዳውያን ሊሸከሙትና ሊያምኑት ከሚችሉት በላይ ዜና ሆነባቸው። የሚወዷቸውም ሆነ የሚጠሏቸው እጅግ ደነገጡ። ድንጋጤው ወደ ቁጣ ተለወጠና በዚያው ምሽት ሁሉም ባጠገቡ ያገኘውን የሲህ እምነት ተከታይ መበቀያ አደረገው። ህንድ ተናወጸች። ስለ ጉዳዩ ምንም የማያውቁት ሰዎች በባቡርና በአውቶቡሶች ላይ በቤታቸውና በመንገድ ላይ በየተገኙበት ቡድሃዎቹ ህንዳውያን ቀጠቀጧቸው። በዚያ ዕለት ብቻ እስከ ማግስቱ ድረስ ከ2000 እስከ 3000 የሚደርሱ ሲህ ህንዳውያን የብቀላ ግድያ ተፈጽሞባቸዋል። ሁልጊዜም ቁጣና እልህ ባለበት የጅምላ ፍርድ ይነግሳል። መራራ ድርጊቶችም እየተፈጸሙ ወደ ትውልድ የሚሸጋገሩ ቂምና ቁርሾ ይፈጸማሉ። የኢንድራ ጋንዲ አስከሬን ከፍ ባለ ክብርና በታላቅ ሥነ ሥርዓት ተቃጠለ። የግድያ ስጋት ስላለ አትሂጂ ቢባሉም እምቢ ብለው የተገኙት የእንግሊዟ ጠቅላይ ሚኒስትር ማርጋሪት ታቸርና የሌሎች አገር መሪዎች በሥነ ሥርዓቱ ላይ ተገኝተዋል። የተቃጠለው የአጽማቸው አመድም በወርቅ ማሰሮ ሆኖ በየአካባቢው ተዘዋውሮ ታየ።
ባለፈው አመት ቢቢሲ በሰበሰበው አስተያየት ባለፉት 1000 አመታት ውስጥ ከታዩት ሴቶች ኢንድራ ጋንዲ ቀዳሚ ናቸው የሚለው አስተያየት የበለጠ ሆኖ ተገኝቷል። በዓለም ያጃቢዎች ታሪክ ታማኝነታቸውን አብድለው ያመናቸውን ክደው መሪዎቻቸውን በመግደል ክህደት ህንዳውያኑ ቤኒትና ስቶዋት ከአፍሪካም የሎሬን ካቢላ አጃቢ በክህደት ታሪክ ሲጠቀሱ ይኖራሉ። አብራችሁን ስለቆያችሁ እናመሰግናለን።